ውድ ወገኖች እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁ? እንዴት ከረማችሁ? እንግዲህ መቼም የሀገራችን ጉዳይ በጣም አሳዛኝ ነው። በጣም ያሳዝናል። እውነት አሳዛኝ ሁኔታ ነው። ሀገራችን አሳሳቢ ነው። ሀጫሉን እንግዲህ ምን ማድረግ ይቻላል? እሱ እንግዲህ አይመለስም። ነፍሱን እግዚአብሔር በገነት ያኑረው። እንደገና ደግሞ በሀጫሉ ምክንያት በተለያየ ምክንያት የሞቱ ወገኖቻችንን እውነት በሳት ተቃጥሎ የሞቱ ወገኖቻችንን እግዚአብሔር ይማር፣ ነፍሳቸውን ይማር። አሳዛኝ ነው በጣም። ምንም ፖለቲካ ውስጥ በሌሉበት ምንም በማያውቁበት ሰው ሆነው በመፈጠራቸው ብቻ የታረዱ እንደው እግዚአብሔር በአሁኑ ወቅት እኮ እግዚአብሔር የገደለው ሰው እንዴት የጸደቀ ሰው ነው! አይለቀስ። የሰው ልጅ ታርዶ የሰው ልጅ በሳት ተቃጥሎ ሲሞት በጣም ያሳዝናል። ምን አይነት ባለፈው የሰማያዊ ሰዎች የሚለው ቪዲዮ ላይ ወደ የሰው ልጅ ወደ አውሬነት ይቀየራል ብዬ ነበርና እውነትም የሰው ልጅ ወደ አውሬነት ከተቀየረ ቆይቷል። ለነገሩ ይሄ ደግሞ ያሁኑ ደግሞ በጣም በዛ። በጣም አሳዛኝ ነው። በጣም አስለቃሽ ነው። ግን አሪዎስ በመጽሐፍ ቅዱስ ታውቃላችሁ አይደለ? አዎ። አሪዎሶች ምን ይበጃቸው ይሆን? አሪዎሶች ምን አይነት ምድር ትቀበላቸው ይሆን? እውነት እና የሀገራችን ፖለቲካ በጣም ቆሻሻ ነው። ፖለቲካ ማለት በጣም መጥፎ ነገር ነው። ፖለቲካ ማለት ውሸታም ነው። ፖለቲካ ታውቃላችሁ፣ ፖለቲካ ማለት ውሸታም፣ ዋሺ ማለት ነው፣ ሌባ ማለት ነው፣ አታላይ ማለት ነው፣ መዋሸት ማለት ነው፣ እውነታውን ነገር መካድ ማለት ነው። ፖለቲካ ማለት ገባችሁ? እና እኔ ፖለቲካን የማየው እንደዛ ነው። የፖለቲካ ፓርቲ ሲባል የፈለገውን ጥሩ የፖለቲካ ፓርቲ ቢኖርም የሚያደላበት ነገር አለ። ፖለቲካ ማለት ቆሻሻ ነገር ነው። ቆሻሻ ማለት እኔ ፖለቲካን በምን አይነት ነገር እረዳዋለሁ? ፖለቲካ በማንኛውም ሰው በፖለቲካ የተሳተፈ ሰው የሚያደላበት ነገር አለ እና ፖለቲካ ባይኖር በዚህ ምድር ላይ ጥሩ ነበረ። ምክንያቱም መጽሐፍ ቅዱስ እየያዙ የሚክዱ አሉ፣ ቁርአን እየያዙ የሚክዱ አሉ። ያ ክህደት፣ ያ ሁሉ ፖለቲካ ነው። ፖለቲካ የሚለው ነገር ባይኖር፣ እውነት ለእውነት መኖር የሚባል ነገር ቢሆን፣ በፖለቲካ ቢተካ፣ ለእውነት መኖር የሚባለው ነገር ቢተካ በፖለቲካ ምክንያት ከማለት ይልቅ ይሻል ነበረ። ምክንያቱም ለእውነት መኖር ጥሩ መርህ ነው። ጥሩ ነገር ደግሞ በሰው ጭንቅላት ውስጥ ይቀርጻል፣ ለእውነት መኖር እና በጣም ከባድ ነው። ጥሩ አይደለም የሀገራችን ሁኔታ እና እግዚአብሔር እንግዲህ ፍርድን አያቆይ። እውነት ፍርድ ለሚገባቸው እግዚአብሔር ፍርድን ይስጥ። መድኃኔዓለም አብ ወልድ መንፈስ ቅዱስ ፍርድን ይስጥ። የትጋ ችግሩ እንደሆነ ለእግዚአብሔርና ለእግዚአብሔር ግልጽ ነው። ለእኛም ግልጽ ቢሆን ከኛ የበለጠ ለእግዚአብሔር ደግሞ በጣም እያንዳንዷን ነገር የሚያውቀው አንድ አምላክ ፍርድን ይስጥ። ሳይውል ሳያድር ፍርድን ይስጥ እላለሁ። ይህ ፐርሰናል ኦፒኒየኔ ነው፣ ሀሳቤ ነው። እና ውድ ወገኖቼ እንግዲህ ካለው ሁኔታ ከመረዳት አንጻር፣ አዎ አገራችን አልቅሳለች፣ እኛም አልቅሰናል፣ ልባችን ደምቷል፣ ብዙ አልቅሰናል። እውነት
የሰው ልጅ ሚዲያ ላይ ወጥቶ ስለለፈለፈ ስለተናገረ አይደለም። በጣም ሚዲያ ላይ የማይወጡ ወገኖች የማንወጣ ወገኖች ደግሞ የማይወጡ ወገኖች ስንትም ያለቅሱ አሉ። እና አገራችን እንደ አገር እንድትቆይ እንግዲህ እግዚአብሔር ይርዳን። ግን ጸልዩ ጸልዩ። በዛ ላይ ደግሞ መቃወም አለብን። ያልሆነ ነገር በአገራችን ላይ ሲደረግ መቃወም አለብን። ትክክል አይደለም ማለት መቻል አለብን። ምክንያቱም አንድ ሰው ወደ አንድ አቅጣጫ የሚያጋድል ከሆነ የሚያዳላ ከሆነ ትክክል አይደለም። ስለዚህ መንግስትንም ቢሆን መቃወም አለብን። ሲያጠፋ ይሄን እናደረክ ትክክል አይደለህም ማለት ድምጽ ማሰማት ሰዋዊ ነው። የሰዋዊ እኛ ሰዎች የሚሰማንን ስሜት ነው ትክክለኛ አቅጣጫ። ምክንያቱም የሰው ልጅ ሞራል አለው። የሰው ልጅ ደግሞ ሞራሉን ማጥፋት ከፈለገ ሞራል አይኖረውም። ማለት ትክክለኛ አቅጣጫ ይሄ ትክክል ነው፣ ይሄ ትክክል አይደለም የማለት ችሎታ አለው የሰው ልጅ። ስለዚህ ያንን ችሎታውን ደግሞ ማንጸባረቅ ነው ማንጸባረቅ አለበት። እንደዚህ የሰው ልጅ እንደ ከብት፣ እንደ እባብ፣ እንደ አይጥ፣ እንደ ቁንጫ ሲገደል እውነት እኔ በዛች ክርስቲያን በምትባል አገር ውስጥ እንደዚህ አይነት ነገር መፈጸሙ ለዓለም ያቺ ኢትዮጵያ የክርስቲያን አገር የምትባለው ዛሬ በሳተላይት ቁጭ ብለው እያዩ ነው የሚደረገውን ነገር ሁሉ። ምን አይነት ክርስቲያኖች እንዳልሆንን እያስመሰከርን ነው። አይደለም ክርስቲያን አይደለም እውነት እንስሳ ይሻላል የሚባልበት አገር ያለን የቶል የመጣን ሰዎች ሆነን በቃ ምን ማድረግ ይቻላል? አሳዛኝ ነው። ኤኒዌይ ውድ ወገኖች እንግዲህ ለሁላችንም እግዚአብሔር ያው ጥንካሬ ይስጥ። ለሀገራችን ህዝቦች በተለይ ዘሄ ኖረው ለሚሰቃዩ፣ ለሚቃጠሉ፣ ደምን ባለሚያለቅሱ ዛሬ ምን ሆን ነገ ምን ሆን ለሚሉ እግዚአብሔር ይርዳቸው፣ መድኃኔዓለም ይድረስላቸው። እና ባለፈው እችን አትክልት ስተክል አሳይቻችሁ ነበርና እችን አበባ አሁን እዚች ጋር በዚሁ ላሳያችሁ። ይኸውላችሁ ምን እንደሚመስል አበባዬ። እችን ባለፈው እንትን ያልናት አብረን የተከልናት አበባ ነበረች እና ይኸውላችሁ ይችን ትመስላለች። እና ይሄ ይቺ የፍለፊቴ እንትን ናት አበባ ማለት ናት። እና ባለፈው ተክለናት ነበር አብረን እዚህ ጋር ቁጭ ብለን። አሁን ላሳያችሁ ብዬ ነው። እንደዚህ ያምራል፣ አምሯል። አሁን ቆንጆ ሆኗል፣ አብቧል፣ አይደርቅም። ውሃ ጠጣዋለሁ ጠዋት ጠዋት ማታ ማታ ትንሽ ትንሽ ውሃ ነው የሚጠጣው፣ ብዙም አይደለም። የበጋ አበባ ነው እና ቆንጆ ነው። ይኸውላችሁ ይህን ይመስላል። እዚህ ጋር ደግሞ ይቻለችን፣ እዚህ ጋር ደግሞ ይችኛ፣ ይሄም አለ፣ ይሄም አለ፣ ይችም አለች እና ሌላም ከጀርባው አለኝ እና እንደዚህ ነው እላችኋለሁ ውድ ወገኖቼ። እና እንግዲህ ሀዘናችንን እግዚአብሔር ይስማ፣ እውነት ያዘንበትን ነገር እግዚአብሔር ይስማ እላለሁኝ። እና በተረፈ ውድ ወገኖቼ ጠፋ ያልኩበት ምክንያት ስራ በዝቶብኝ ነው። እመጣለሁ በሰማያዊ ሰዎች ክፍል ሁለት እመጣለሁ ብያችኋለሁ። እመጣለሁ በሱ እነግራችኋለሁ የኔ ሀሳብ የዛ መልእክት ወደ እኛ ሀገር ስተረጉሙ። ትንሽ ፖለቲካ ነገር ስላለው ነው መናገር እንትን እንደዚህ ጊዜ የሚወሰድኩት እና ችግር የለውም። ፖለቲካው መጥፎ ፖለቲካ አይነት አይደለም። ያው ማለት
የኔ አመለካከት ስለሆነ ነው። እና እንደዚህ ይመስላል። በተረፈ እንደው ሰላም ልበላችሁ ወገኖቼ። ባለፈው ደግሞ እቺን የሰራናትን በተግባር ላሳያችሁ። እቺን እዚች ጋር አብረን የሰራናትን በተግባር ላሳያችሁ ብዬ ነው። እና እንደዚህ ነው፣ እንደዚህ ይመስላል። ያው ዳርዳሯን ያልኳችሁ አጥር ግን አጥራታለሁ ብዬ ነበረ። ነጭ አጥር ትንሽ አለች የምትገዛ አጥር፣ አጭራጭር አጥር ግን አላጠርኳትም። ምክንያቱም እንደዚህ ሲሆን ይሻላል አልኩኝና ተውኩት መግዛቱ ማለት ነው። ግን ውድም አይደለም፣ ቅርካሽ ነው አጥሩ። ከዚህ ከሸክላው ጋራ አያምርም ብዬ አሰብኩኝ። እዚህ ጋር ብተክልበት ይሄ ራሱ በውበት ስላለው ሸክላው ሌላ ነገር መጨመር አያምርም። ከባለቤቴ ጋር ተመካከርንና ብዙም አያምርም ብዬ ነው። እንግዲህ እንደዚህ ነው ያለው። እዚች ጋር ደግሞ ይቻለች እና እንደዚህ ነው ወገኖቼ። ሰላም ዋሉልኝ በሉ፣ ደህና ዋሉ። እመጣለሁ አለሁ። በተረፈ ለሀገራችን ሰላም፣ ለወገኖቻችን ሰላም ያውርድ። ለቀሩት ለተረፉት እግዚአብሔር ሰላም ያውርድልን እላለሁ። ምን ይደረግ እንግዲህ፣ ምንም ማድረግ አይቻልም። መድኃኔዓለም ከነሱ ጋር ይሁን ብዬ ድምጼን እሰጣለሁ። በተረፈ እንገናኛለን። ቻው። እሺ፣ ሰላም ዋሉልኝ። ቻው።